ሁለተኛው ምራፍ የአረንጓዴ አሻራ መርሃ ግብር በአፋር ክልል ተጀምሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የፌዴራልና የክልል ከፍተኛ የሥራ ኃላፊዎች እንዲሁም የውጭ ሀገራት አምባሳደሮች በመርሃ ግብሩ ላይ ተሳትፈዋል። አምባሳደሮቹ ኢትዮጵያ በተቀናጀ መልኩ እያከናወነች ላለው የአረንጓዴ አሻራ መርሃ ግብር አድናቆት እንዳላቸው ተናግረዋል። አሁን ላይ አሳሳቢ ለሆነው የአየር ንብረት ለውጥን በመከላከል ረገድ ኢትዮጵያ በግሏ አውንታዊ አስተዋጽኦ እያበረከተች መሆኑንም ነው ያስረዱት። This is very important. It's part of a more comprehensive movement and there's a growing awareness. ይህ በጣም ጠቃሚ ተግባር ነው። በተለይ ሁሉን አቀፍ ዘመቻ በመሆኑ ለኢትዮጵያ እድገት ወሳኝ ሚና አለው። ሌሎችም የአፍሪካ ሀገራት ከኢትዮጵያ ልምድ በመውሰድ የአየር ንብረት ለውጥን መከላከል ይኖርባቸዋል። ነገር ግን ኢትዮጵያ በዚህ ተግባሯ ለአፍሪካ ብቻ ሳይሆን ለሁሉም የዓለም ሀገራት ምሳሌ የምትሆን ሀገር ናት። Energy mix of Africa which is for years we have planted more than 25 billion seedlings. So it is ባለፉት 4 አመታት ውስጥ 25 ቢሊዮን ችግኞችን መትከል የሚደነቅ ነው። እነዚህ ችግኞች የኢትዮጵያን አየር ንብረት እየቀየሩ እንደሚገኙም እርግጥ ነው። ይህ ተግባር ታዲያ ለኢትዮጵያ ብቻ ሳይሆን ለዓለም የአየር ንብረት ለውጥ መሻሻል ትልቅ አስተዋጽኦ እያበረከተ ነው። የዓለምን የአየር ንብረት ለውጥ ለመቋቋም ሌሎችም ሀገራት ኢትዮጵያን ተሞክሮ መከተል አለባቸው ያሉት አምባሳደሮቹ ሀገራቸው የአረንጓዴ አሻራ መርሃ ግብርን እንደሚደግፉ ተናግረዋል። I think is amazing the efforts that is doing Ethiopia because this is something not only for this generation but for the next generation. እንደማስበው በጣም የሚደንቅ ተግባር ነው። በኢትዮጵያ እየተገበረ ያለው የአረንጓዴ አሻራ መርሃ ግብር ለአሁኑ ብቻ ሳይሆን ለመጪው ትውልድም የሚጠቅም ነው። ጣሊያን በኢትዮጵያ ያሉ የግብርና ኢንዱስትሪ ፕሮጀክቶችን ትደግፋለች። አሁን ደግሞ የአረንጓዴ አሻራ መርሃ ግብርን እንደግፋለን። Sustainable agro-industrial projects. በሁለተኛው ምራፍ የአረንጓዴ አሻራ መርሃ ግብር 25 ቢሊዮን ችግኞች ይተከላሉ ተብሎ ይጠበቃል።